ይሄው መጣጣሻው ባጭ ሰራው እንትና ሄርባል እየሰራው ነው። ሄርባሉን ገዝታችሁ ማለት ነው። እንደዚህ አበቦች ታገኛላችሁ። እዚህ አበቦች ላይ እንደዚህ ማያያዝ ነው። በምትፈልጉት ፒስስ ዲዛይን ነው እያደረጋችሁ ማለት ነው። በጣም ቀላል ነው። ግሉ ማንኛውንም ግሉ መጠቀም ትችላላችሁ። ሱፐር ግሉም እንደዚህ አይነቱን ግሉም ካላችሁ ቤት ውስጥ ሞልቷል። የትም ቦታ ብትሄዱ እኮ 10 ብር 5 ብር ነው። ሄርባንዱንም ከይህን ራስ ላይ የሚደረገውን ይህንን ራሱን ማለት ነው 3 ፍሬ ነው 4 ፍሬ 5 ብር አለ። ብቻውን ማለት ነው ካለ ምንም ነገር። Victor, can you shoot or no? You did it. Oh, okay, okay. So you're basically like a part of a session filmmaker. ሱፐር ግሉ ከገዛችሁ ሱፐር ግሉ ይቅርታ፣ ኤሌክትሪክ አያስፈልገውም። ይሄኛው ግሉ ግን ኤሌክትሪክ ያስፈልገዋል ማለት ነው። ያ ሱፐር ግሉ ኢዚ ነው። ኢቭን በሱፐር ግሉ አበባዎቹንም መስራት ይቻላል። ጨርቁን የሎ ከለር ትገዙና ትቆርጡታላችሁ። በወረቀት ላይ መጀመሪያ ዲዛይኑን ታወጡታላችሁ። ዲዛይኑን ካወጣችሁ በኋላ ሼፕ ታደርጉታላችሁ። ከዛ መካከሏ ላይ ደግሞ ለየት ያለች ጨርቅ ታደርጋላችሁ። መካከሏም ላይ ከፈለጋችሁ የሆነ ነገር ግሊተር ማድረግ ትችላላችሁ። ካልሆነም ደግሞ እንደዚሁ አበባ እንደዚህ አይነት ነገሮች ገሳችሁ ማላጠቅ ትችላላችሁ። ይኸው የሰራሁት ለእኔም ለልጆች የሚሰራው ቤት ውስጥ ማለት ነው። ዮ ቼ ዶ ኤቨር ሴ ሃው ቱ ዩ ኦቨር ቼ